እኔ የሚመሰጠው ነገር ሆኖ ግራ ይገባል። ቅባታማ የምረቁ ምናምን ይላል የዱባን። አንተ ስለ ዱባ ታወራለህ? እኔ ትላንትና አብራኝ ምሳ የበላችሁን ቼክ ብታያት እንደዚህ አትልም። የት ነው የትምህርት ቤት ምገባ ፕሮግራም ላይ እናንተ ጋርም ተጀመረ እንዴ? አረባክ ሬስቶራንት ነው። አንቺ በጣም የሚገርመው ምን እንደሆነ ታውቃላችሁ? ልጅቷ ዲግሪ አላት አሉ። አረባክ አንተ ልጅቷን የፈለካት ለጅንጀና ነው ወይስ ለስራ ቅጥር ነው? ዲግሪ ከህይወታችን ጋር ምን ያህል እንደተሳሰረ አታውቅም? አለዛ እኮ ነው። እውነት ነው፣ ልክ እንደ ዱባ ማለት ነው። አረባክ ሰውዬ፣ ከእያንዳንዱ ህይወታችን ጋር የተሳሰረው ዱባ ሳይሆን ዱቤ ነው። ዱቤ? ኖ አልገባህም ማለት ነው እንዴ? ዱባ ማለት እኮ አንተ ዘንበና ተዘበለ ልታብራራ ነው እንዴ? ደግሞ አያፍርም እንዴ? በእናትህ እንዴ! የምን ጨዋት ነው ይሄማ? የሰላም ጨዋት ነው። እንዴት ሰው በሰላሙ ይጨዋል? ሰላም ያለ የአከራያችንን እህት ነው። እሺ ሰላም የኛ ሰላምዬ፣ አንድ ሰው እንዳያድነኝ እዚህ ስከልላለሁ። አፍሪካ ውስጥ እንኳን ሞትን ጠርተሽው ራሱ ነው ሰላም ና የሚልሽ። ቀረጽ አድርገን ዩቲዩብ ላይ ተሸቅለባት እንዴ? ለምን የሆነ ኮክቴል ነገር አዘጋጅተን በቆንጆ ዲኮር ምናምን አድርገን በሰርጓ ቀን የሞተችው እንስታ እንላትም። ቢያንስ ስንቀልድ እኮ አደለ? እናንተ እኮ አታፍሩም? ትንሽ ቆይታችሁ ደግሞ የጥሪ ካርድ እናሳትም ልትሉ ነው አይደል? ደግሞ ቆንጆ ነው ቢታተም እንጂ። ትወዱኛላችሁ? ከወደዳችሁን ተቀበሉኝ። እንቀበልሻለን። ልትዘፍኝ ነው? ወይኔ ከሰረሰኝ። እዚህ ጋር ነው አንቺ። ምን ናቅ ባልጅው እናምጠው፣ ባልጅው እናምጠው። አይዞሽ፣ እዚህ ጋር አይዞሽ፣ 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 አይዞሽ። እግዜር ነው ያወጣሽ፣ እግዜር ነው ያተረፈሽ። ቆይ መሰቀል የፈለግሽበት ምክንያት ምንድን ነው? አንድ ድርጅት ምርቴን አስተዋውቂልኝ ብሎ። እኛ ባንደርስልሽ እኮ ሞተች ነበር። የሴጣን ጆሮ ይደፈን። አንተ ምንድን ነው የምታወራው? የእኛን ሀገር ዜና ክፈትለት። ሳይወድ በግዱ ነው የሚደፈነው። ቆይ ችግርሽ ምንድን ነበር? አረ በእናትህ እንዴ! ይኸውልህ ሰው ዘንድሮ ችግሩ መዘርዘር ከጀመረ አያቆምም። ቆይ እስቲ መሰቀል የፈለግሽበት ምክንያት በሀደቀ ውስጥ ዘርዘረሽ ንገሪኝ። በቃ እኔ ምንም ዝርዝር የለኝም። ወይኔ ዝርዝር አድርጌ ልንገርልሽ? አንተም ማን ጠየቀ? የጠየቀው እሷን ነው አይደል? አይ አይደለም። ምን ማለት ነው? ጾታችን ቢለያይም ችግራችን ግን ተመሳሳይ ነው። እንደ ቀይና አልጫውት እንደማለት ነው። ማለት የተንሰላሰለ ነገር፣ የተያያዘ ነገር። ገብቷል? ልብ ለልብ አይደለ? ችግራችሁ አንድ ነው። እሺ እሷ ወድቃለች፣ አንተ ወድቃል። ማለት ባልወድቅም ግን ልቤ ወድቋል። ገብቷል? ልቤ ወድቋል። አይዞሽ ቤቱ እኮ ጠራ። ይገርማል፣ አላየሁትም ነበር። ከሌሎች ካፌዎች ትንሽ ለየት ይላል በይኛ። ምን ልታዘዝ? ለወላጆችሽ ነው ይሆናል። አሁን ምንድን ነው ያማሩት? ይገርምሻል፣ እኔ ብቻ ሳይሆን ሙሉ የኢትዮጵያ ሕዝብ ያማረው በሰላም መኖር። ለእሱ ታዘዥ፣ ለእኔ ሻይ አምጪ። ለእኔ ጅን ሀገሪቷ ተረብሻለች? አልተረበሸችም። ለምን ተረበሸች? ማን ነው የረበሻት? እውነትስ ተረብሻለች የሚለውን ነገር ለማጣራት ስሜታዊ የሆነ ትውልድ መፍጠር አለብን። ስማ ጆርጅ፣ ሰው ሁሉ እኮ የሚገዳደለው ስሜታዊ የሆነ አይመስልም? ዝም ብለህ የምጋብዝህ ዝም ብለህ እንድታዳምጣኝ መሰለኝ። ማን ጠይቀኛል? ይቅርታ አውራ
እና ትውልዱ አዲስ ነገር ይፈራል ወይስ አይፈራም? በጣም ይፈራል እንጂ። እና ስለዚህ መፍቴው ምን ይመስልሃል? መፍቴው ጂን ጂን ነው መፍቴው? ጂን ስላለቀብኝ አይሰማኝም ማለቴ ነው። ማነሽ አስተናጋጅ? አንድ ጂን እና ትውልዱ የመፍቴው ሰው መሆን አለበት። ስለዚህ ስሜቴ የሆነ ትውልድ መፍጠር አለበት። እኔ ማን ነኝ? ትውልዱ። ምን ነው ዝም አልክ? እኔ እኮ ግርም ትለኛለህ። ሐሳቦች ሁሉ ጥልቅ ናቸው። አዎ። ችግሬ አይፎን 14 ነው። አይፎን 14 ፈልጋለሁ። በቃ አይፎን 14 አማረኝ። በእርግጠኝነት ይሄ ነገር የቻይና ምግብ ነው። ሁሉ ነገር የሚበላ ነው እንደሚመስል። አይ እንዴት ብዬ ያንን ታዲያ ልጠርጥር? አረ በእናትሽ እስቲ ከምግብ ዝርዝር ውጣ። እውነቱን ልንገርሽ አበሻ መዞር አማረኝ ሲል እንጂ አይፎን አማረኝ ሲል አያምርበትም። አሃ ስለዚህ አትገዙልኝም ማለት ነው? አይ አይ አለ መግዛት አይደለ ነኝ እኔ እኔማ ሞክራለሁ ማለት ገዛለሁ ይገዛልሻለሁ። እኔ ምን ያለሽ መስሎት ነው? የምግብ አይነት መስሎት ነው እንዴ? አሃ አስገዙልኝ ማለት ነው? መግዛቱን እኮ እንገዛልሻለን፣ ግን ከዛ በኋላ ይዘሹ ስትንቀሳቀሺ አደጋ ላይ ብትወርቂስ? ለሱ አታስቡ። ከዛ በኋላ በኮንትራት ታክሲ ስለምንቀሳቀስ ምንም አይገጥመኝም ማለት ነው። ስልኩ ቢሳካና የኮንትራት ታክሲው ጣጣ በእኛ ስለሚሆን ምን ስለሚሆን ታላቅ ደስታ ይሰማናል። አንጣ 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 ባክ ዝም ብል። ሲጀመር እናንተ ናችሁ ጥፋተኛ። እኛ ምን አደረግን? ልጅቷ እኮ ታማለች። እናንተ ፊት ባሰጧት ኖሮ ግዙልኝ ትል ነበር። ጭራሽ አናታችን ላይ ይሁን ልሷን ተዋት። አንተ ግን ቆይ ተሯሩጥ የወጣው ለምንድን ነው? የምር ልትገዛ? ብገዛላትስ ምን ችግር አለው? የምር ልትገዛ? እናንተ ልጆች እኔ ምንም አላማራችሁኝም። ምን ነው ትወዷታላችሁ እንዴ? ያው ኖርማል መውደድ ሲሰርል ብራዘርሊ ይሻላችኋል። እና ታዲያ ብራዘሮች ልጅቷ ምን ስትል ይሄን ነገር አሰበችው? ባክ የራሳችሁ ጉዳይ ነው። ምን አቀባል? እንዴት የራሳችሁ ጉዳይ? ሰላምዬ አንተ ነው እኮ ነው ልጅማ በሆነች ሂሳባዊ ቀመር ዲግሪ አለ ዲግሪ ያለቀበት ዲግሪ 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 አማ ያስፈልጋል ወይ? ዲግሪ በስንት ነው? ዲግሪ 15 ብቻ። በምን ዘርፍ ነው? በምንስ ቢሆን ዋናው ዲግሪ መሆኑ ነው እንዴ? እዚህ ሀገር ላይ እኮ በፓይለትነት ተመርቀሽ የጋሪ ሹፌር ትሆኛለሽ። በሕክምና ማስተርስ ይዘሽ የስፌት መኪና በምትሰሪበት ሀገር ላይ ዲግሪ ማማረት ግን ትንሽ አይከብድም? ሪስት አስበው ለመቀጠር አስቤ ይመስላል። ኦኬ በመጪው ምርጫ መወዳደር አስበሽ ነው አይደል? አንዱን ክልል መርጬ መሪ መሆን አስቤያለሁ። ፓፓፓፓ መጡቃ ሰባ አንቺ ካሰብሽበት ሌላው ቀስ ብሎ ይደርሳል። ቀስ ብሎ እሺ። አንድ አባቺ ብቻ ነበር የቀረችው። እሺ አንድ ይኸውልሽ፣ ይሄ የራሱ የሆነ ጉቦ አለው፣ የራሱ የሆነ ዘረኝነት አለው፣ የራሱ የሆነ ማሽቋለጥ ማሽቃበጥ አለው። ካንቺ የሚጠበቀው ወሬ ፈጥሮ ማውራት ብቻ። በቃ የስራ ልምድ አለው። የእናንተም የስራ ልምድ ይጠይቃል። ወሮሮሮ እንደዛ ከሆነ ዋጋ ይጨምራል። እንደውም እሱ ለብቻው ነው የሚሸጠው። እሺ ለብቻው በቃ እንደውም 3 ዲግሪ ስታይ ገዝቶ
ማስቀመጡ ይወልሽ አጭ ላይ መገኘቱ ነው ዋናው ገስተሽ ማስቀመጥሽ ለወደፊት ይጠቅማል እሺ 15 ብር ማለት ነው አመሰግናለሁ እኔም አመሰግናለሁ አመሰግናለሁ እሺና ነገር ገባችብኝ እንጂ አንተ እንዴት አባቱ ነው የሚያምሩ ያበደ ነው እስቲ አኛን መልሶ እስቲ አንዶዷል በስማን በስማ እኔ አሁን ለነገ ነው መፈልገው ለኦዲሽን ነው አሪፍ አርገስ አረ ደርሳ ነገ ማታ ይወል ፎርጊ ባዶቢ ምንም ደብልቅልሻለሁ ነገ ማታ ተወስዳለህ በቃ እሱ ነው ፈልገው ብር ስንት አልከኝ 70 ብር 70 ብር ብቻ 70 ብር እሺ ያዚህ እሺ ብራዘር እሺ ነገርኩሽ ለሆሊውድ ነው ካስት ማስደረገ የኔ ፎቶ እሱ ነው ይመችሽ ብራዘር እሺ እሺ የዱባሽ ይያጭ አይደለም ይሄ ሌላ ነገር ራሱ ይገዛል እኔ ወደዚህ ምድር የመጣሁት እናንተን ለዓለም አደባባይ ለማብቃት ነው በየቢዝነስ መጽሔቱ ዓለም ላይ ያሉ በተባሉ መጽሔቶች ላይ ፎቶአችሁን ታዩታላችሁ ነይ አሪፍ አርጋን ሳይ ወደ ውጭ ምላክቶ ነው እስቲ ፈገግ ፈገግ ሳቅ ሳቅ ዞር ዞር ጉድ እስቲ ወደ ነይ ወደ አገኘው ነይ ምንድን ነው የምትፈልጊው ቆንጆ አርጋን ሳይ እስቲ ፈገግ ዞር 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 ወደ ነይ ወደ ቀና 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 እስቲ ቀና አዎ ስትደጎን ስትደጎን ደጎን ደጎን ዞር ዞር ኔክስት እሺ ለምን ላንሳሽ እኔ ምለ ያኔ ለምን በግል ስቱዲዮ አታረግልኝ ስቱዲዮ አው ስቱዲዮ እንኳን ያው አሪፍ ነው ሐሳቡ ግን ሌላ ቀን ቢሆን ማለት ይሆነ አሪፍ አሪፍ ቀሚሶች አጠራ አጠር ያሉ ቀሚሶች ምናምን አርገሽ ቢሆን አይሻልም ለዛሬ ግዴለሽ ምዚው ላንሳሽ እሺ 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 ወደኒ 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 እሺ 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 አው ዋ በጣም አሪፍ ኔክስት እሺ ያ ባለፈው ፎቶ እኮ አልሰጠኝም አልሰጠውሽም ለካ በቃ ከዚህኛው ጋር አንድ ላይ ተወስጃለሽ ቆንጆ አርጌ ኤዲት አረግልሻለሁ ፎን እስቲ እስቲ መጀመሪያ ፍለፊት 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 እስቲ ወደኔ ዞር ዞር አለ ዱባ ፈላጊ ዱባ ፈላጊ ዱባ ፈላጊ ዱባ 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 ፈላጊ ዱባ ፈላጊ ዱባ ስንት ነው ዱባ ይገርምሻል እኔ 70 ብር ነው መሸጥልሽ 90 ብር ነበር ያልኩት ግን መጀመሪያ ወሰጂው በጣም የተወደዳል መሰለም እኔ ዱባ እኮ ነው ዱባማ ዱባ ነው እኔ እኮ ድንጋይ ነው አላልኩኝም እትያሰለፈችና ወክሻቸው ከኪንታሮት በሽታ ባጭር ጊዜ ውስጥ ያገገሙት ዱባ በልተው ነው ዱባ እኮ ለስንት ነገር መዳኒት ነው ለሆድ ድርቀት ቆስለት ስበት ለስንት ነገር መዳኒት ነው አልኩሽ እኮ እውነትህን ነው በቃኛ ሆዳችን ስላላመመን ሲያመን እንመጣለን ማማ ሳይንን ሳይ
እንደዚህ አስለፍልፈሽኝ ማጥለሽኝ አትጅም በቃሽ ተባበርን ያልኩትን 50 ብር ሰጁ ላንቺ ስለሆነ ነው አንቺ ትበልጭብኛለሽ እኔ እኔን የመረጥከው ሌላ ቦታ አትርፈ ለመሸጥ አስበህ መሆን አለበት ባይሆን 17 ብር ልሰደው እየቀለድሽ ነው ውዴ ስለ ዱባ ጥቅም አልገባሽም ማለት ነው ዱባ እኮ ብዙ ነገር ነው አንድ ሆኖ እንደ ብዙ የሚያገለግል ነገር ቢኖር ዱባ ነው እስኪ አስቢው በርገር ይሰራል ዶሮ ወጥ ይሰራል ቀይ ወጥ ይሰራል አልጫ ወጥ ይሰራል ሌላ ብዙ ነገር እኮ ያገለግልሻል የሚገርምሽ ነገር ትናንትና ዜና ላይ ምን እንደሰማው ታውቂያለሽ ትልልቅ የሆሊውድ አክተሮች እነ ዩትኒ ሂውስተን እነ ማይክል ጃክሰን እስካሁን ራሱ የሚመገቡት ዱባ ነው ታው እንጂ ለምን ሳር አይገጡም ሳሩ ላንቺ አይቀርብም ዱባ ራስ ዱባ ፈላጊ ያው እንደነገርኳችሁ እኔ ዋናው አላማዬ እናንተን ዓለም አደባባይ ላይ ማሳየት ነው እንጂ እኔ ገንዘቡ ምናምን ብዙም ተና ያረገኝ ግን ያው የዛሬዋ 77 ብር ብቻ ነች ያው ምን አላት የሻይ ማለት እኮ ነች አና ብራዘር እንዴት ነሽ ወይ አማን ነው አንተ ስልክ አለሽ ማለት ስልክ ትሰጣለህ ምን ነው አልመስልም እንዴ አረ ለቀልዱ በኋላ እንደርስበታለን ሰው አንጠልጥለን እየመጣ ነው ማን ስልኩንልሽ ምን ቂያሪ ፈልገሽ ነው አይፎን 14 140 ሺህ ብር ብቻ ጓደኛዬ ጋር አለ ላስመጣልሽ አሁን ካወራው ነገር ማለት ነው ብቻ የሚለውን ነገር ብቻ ነው የሰማሁት እንዴ 140 ሺህ ብር ቆይ እንደ ልጅ ይላላከልኛል ነው ወይስ መፈልገው ቦታ ራሱ አስቦ ይደውልልኛል እንዴ እኔ 140 ሺህ ብር ቢኖርኝ ወጣ ብዬ አዲሱ ክፍለ ከተማ መሬት አልገዛም እንዴ ተቀልዳል እንዴ ስለ ስልኩ ምንም ሳታርፊ ነው በቃ የመጣሽው ልገዢ እንዴት ስልኩ ማለት ነው አንቺ የሆነ ቦታ መደወል ፈልገሽ ሐሳብሽ በልብሽ ካለ ማለት ነው ራሱ ደውሎ 9 ሰዓት ሲደርስ ሐሳብሽን የሚነግርልሽ ነው ስንት ተወስቶ ያለሽ 6 6 ምን 6000 ብር ያወጣል ተቀልዳል እንዴ 6000 ብር ምን ለአንድ ቀን ነው እሺ ለአንድ ቀን ቢሆን እሺ ችግር የለው ለአንድ ቀን ከሆነ አባቴ የቤት ካርታ ምናምን ይዘሽ ነይና ስልኩ ስመልሽው ነገ ጠዋት ተወስጃለሽ የቤት ካርታ ለራሴ ጥገኛኝ የምኖር ሰው ነኝ የቤት ካርታ ተላልደ እንዴ እና ተቀልዳለን አየር ትይዛል እንዴ ሳባክ ውዴ አይፎን 14 ሊገዙልኝ ሄዱ እኮ ነው ምልሽ አይ ወንዶች የሆነ ሰው ከተመኙ ተከትለው ገደልም ቢሆን ይገባሉ አረ እኛ ደግሞ ገደል ጫፍ ላይ ቁጭ ብለን ረብጣ ረብጣ ገንዘባችንን መሰብሰብ ነው በኋላ ደውልሻለሁ ቆይ ውዴ ቻው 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 መጡ መሰለኝ አመጣችሁልኝ? ይውልሽ አንቺ ብቻ ደስ ይበልሽ እንጂ እኔ እንደምንተይ ማያትን ዲግሪንም ቢሆን ሸጬ እገዛልሻለሁ። እኔ ቁም ምን እንደሚገርመኝ ታውቃለህ? እቺን አንድ ዲግሪ ይዞ ማለት ነው ሲፈልግ እንደቅምጡ ሲፈልግ እንደንጀራናቱ ሲፈልግ እንደልጁናት የሚያያት ነገር የዲግሪ ስሜቱን ሰለም አጣቀው ነው አንተ ተወናት እንዴ 10 ዲግሪ ዲግሪ አትበል እንዴ ቴርሞሜትር ራሱ ያው ሁሉ ሴልሺየስ ያው ሁሉ ሴንቲ ዲግሪ ይሄደ ማለት ነው በብት ውስጥ ነው ሽም ይሰራው አንተ እዚህ በብት ስር መታስገባውን ቴርሞሜትር ከኔ ዲግሪ ኩል ታረጋለ አለማውቅ ማን ከማን እንደሚያንስ እናያለን ሻውጡት ስለዚህ ስቅልልበል ለምን ትሰቀያለሽ አንቺ እንዴ ሁሉም ያው ያመጡትን ያውጡ ከዛ በኋላ እኔ ይቀጥላል ይቀጥላል ለምን ስቅልት ያለሽ ከመሰቀልሽ በፊት ሄጂ የድሩን ሰብሳቢ ጠርቻቸው ልምጣ ምን ይኸውልሽ ሰላምዬ እኔ እኮ ልገዛልሽ ሄጂ ነበር ግን ሱቅ ሄጂ ስጠይቅ 140 ሺህ ብር አለኝ እጤ ዱባይ ነው በቃ እጤን እንዲበጀ ሄጂ ነው ከሱቅ ራሱ ወጣው ታለ የጣልከው ታዲያ እዛ በረንዳ ላይ በረንዳ ላይ አስቀምጫው ቆይ እኔ ግን ለአንድ ስልክ 140 ሺህ ብር ከምናወጣ ያንቺ መሰቀል የሚረክስ አይመስልሽ ሩይኒ አረተን በቃ ብታገጥ ነው ሲያወራ እንዴት ደስ ይላል ባቆጥ ታው እንጂ ቢልጌት ምን ይውልሽ የሆነው ነው የተፈጠረው ነገር በአደቀው ዘርዝሬ ልነግርሽ ይችላል እሺ ሰፋ አድርጌ ግን እስካሁን ድረስ ለምን እንደጠበቅሽ ነው ግራ አይገባኝ ለምን ጥል እንዳላልሽ ብቻ እናንተ ተውትሽ እንዶ የዋላ ያንተ አመጣልኝ አሳ እሺ አይዞ ምን ነው
አይፎን ኤርፎን እንዴ ኤርፎን አይደል እንዴ አልሽኝ አይፎን አልሽኝ ኤርፎን አልሽኝ ሁለተኛ እኔ ናታይም እሺ ሁለተኛ ጆሮሽንስ እንዶም ኤሌክትሪክ ነው የሚይዘው ኤሌክትሪክ አው አረ ባክሽ መብራት የለም መብራት የለም ዶም በቃ አው እሱ ይሻልሻል ይገርም እንዴት አንድ እንጀራ ማያዘቅ ምን አለ ስሜቱ ይምሳቃብ የት ለመሄድ ነው ምሳ የምታስረው ምሳ የምታስረው አይባልም ዋሬቨር ምሳ የምታስረው ምሳ አይታሰርም የምትይዘው ነው የሚባል የኛ የምሳ ነፃነት ተሟጋች ምሳ የምትይዘው ወክላደርክ ነው ምሳ ይዘ አዎ አረ ችግር የለውም አክስቴ እንደምስም ተጣቀለህ አረ አዎ አቃለሁ እና ባዶ ቤት ነው የሚጠብቃት ለምን ባዶ ቤት ይጠብቃታል ይሄው ሶፋ ቲቪ ፍሪጅ ሁሉም አለ አረ ቆይ ደሞ አንቺ ሴት ልትሄጂ ነው ልደት አለብኝ የማን ልደት ነው ደሞ የኔ ነው አንቺ ደሞ በአመት ስንቴ ነው ልደትሽ የሚከበረው ምን ቸገረ ለማንኛውም መልካም ይገር መንገድ መልካም ኬክ የመቀባት ቀን ይሁንልሽ ደሞ በቅርብ ቀን መልካም የናቶች ቀን እንልሻለን እንዶ ተወዳጁና ተናፋቂው የእንቁላልጅ ዝግጅታችን ጀምሯል አብራችሁን ቆዩ እንግዲህ ተማልካቾቻችን እጅግ በጣም ተወዳጁና በጉጉት የምንጠብቀው የእንቁላልጅ ሾው ፕሮግራማችን እንዶ ተጀምሯል እያለን እንግዳችን በድጋሚ እንኳን ወደ ሾዋችን በሰላም መጣ ወይ በደህና መጣ እንላለን እንዴት ነው እንግዳችን ታውራለህ ወይስ ፊትን ብቻ እናንሳ ከፍ ይያረልም እንዴ ገቡት ቀላል አውሮዋሉ እንዴ አውሮዋሉ ደሞ ያልነገርኳችሁ ነገር በጣም የሚገርምና ተወዳጅ የሆነ እንግዳ ነው ይዘንላችሁ የቀረብ ነው አብራችሁን ቆዩ አመሰግናለሁ ቆይ እንዴት ነው ሸሚዜና ነው ደደከው ቆንጆ ነው አይደል እቺ ነገር ቆንጆ ነች ግን ወጥ ነገር ነክታለች መሰለኝ ኦ ኖ ኖ ኖ ወጥ አይደለም ቀድም ቁርጥ በልቼ ነበርና አዚው ስለ ቁርጥ ስታወራ ሰማው መሰለኝና ለምን ይሄንን ተወዳጅና እጅግ በጣም አጓጊ የሆነውን የእንቁልልጅ ፕሮግራማችንን ስለ ቁርጥ አበላል የሆነ ነገር አትለን በጣም ቆንጆ ሐሳብ ይወለ በዚህ ሰዓት ቁርጥ ለመብላት ስታስብ መጀመሪያ ቁርጠኛ መሆን አለብህ ከዛም ለመብላት ስትወስንና ስትቆርጥ ምን ታረጋለህ ከቤት ተነሳና ስጋ ቤት ትሄዳለህ ማለት ነው ገንዘቡስ ገንዘቡስ ቀጥሎም ስጋ ቁራጩ ጋር ትሄድና ቆንጆ ስጋ ትመርጣለህ ከዛ ለ15 ደቂቃ አይንህን ሳትነቅል ትኩር ብለህ ትመለከቷለህ ማለት ነው ትክክል ዳዊትን የመሰለ ነገር ማየት ማያስደስታል እንዴ ለምን መጀመሪያ አይንህን ነው የሚበረው ከዛ በኋላ ከ15 ደቂቃ በኋላ ስጋውን ተቀምሰዋል ማለት ነው ደግሞ አዋዚውን ስታርግ ይሄ መንከር ሳይሆን ጠቀስ አርገ መቁረስ አዎ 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 አንዳንድ ጊዜ ብዙ ቦታ ዝም ብዬ ያለውና አበላላቸው በጣም ነው የሚዘገን ነው ይሄ ዳቦ በሻይ መንከር ነው የሚመስለው ይሄ ደግሞ ላይን በጣም የማይመስል ነገር ነው ያስለውራል በእኛ በሼፎችም እንደዛው አዎ ብዙ ሰው የማያስተውለው ነገር ነው አይደል ብዙ ሰው ያስተውለው እስቲ እኔን ተመልከቱኝ ልብ ብላችሁ ስለ ቁርጥ አበላል ያልሄድኩበትና ያላስተማርኩበት ሀገር የለም በዛ ላይ ደግሞ ለቁርጥ ተልባ በጣም ወሳኝ ነገር ነው የዱባዋዜ አሪፍ ነው የኔን የዱባዋዜ በደንብ ጥሩ ተደርጎ የተዘጋጀ ቢኖር ደግሞ ይበልጥ ለግባቱ ከፍ ያደርገዋል ዋው በጣም የሚገርም ነገር ነው የነገረን እንግዲህ ክብራትና ክብራን የዝግጅታችን ታዳሚዎች ሁላችሁም ይሄንን የመሰለ የቁርጥ አበላል ስነ ስርዓት ሁላችሁም በየቤታችሁ እንድትሞክሩት በዚህ አጋጣሚ ለመንገር እንወዳለን በዚህ ሰዓት ሁላችንም በየቤታችን ምን ሞክረው ነገር ቢኖር በጋራ መጾም ነው በሄር ሳይለይ አይማኑት ሳይለይ ይፈልጋሉ
እሺ የባለፈው ዳውቻችን እንዳለ ሆኖ ተጨማሪ ደግሞ በአሁኑ በመናወጣው ላይ ግብአቶች ይኖሩናል። ከነዛ ካሰብኳቸው ግብአቶች ውስጥ ዱባ፣ ድንች፣ ቆስጣ፣ ጎመን፣ ሰላጣ፣ ስኳር 5-5 ኪሎ ቢሆኑ ደግሞ የተሻለ ነው። ለምን? ሁሉም ሳሁን ሆዱ እየሰፋ ነው። እሺ አንተ ባለፈው ለታ ስንት ነበር ያለብህ? ሰለሞን እያናገረ ነው። እኔ ነው አንተን ያልኩ ነኝ እኮ እያናገረ ነው። ይውላሽናፊ እኔ ያልኩት አንተን ነው። እሺ ባለፈው ወራስ ቤዛ የለኝም ስትል እኔ አይደል እንዲያዋጣው ሊያስቤዘው ምንም እንዲመጣልኝ አልቻለ። አየ እኔ ግን ትዝ ይለኛል መጅራት ጣርጌ ስለአወጣሁት በደንብ ትዝ ይለኛል። እሺ ጋቢ ራሳ እንዴት ነኝ? ምን መስላለሁ? እንትን ነው አዲስ ተመርቆ ስራ የሚፈልግ ሰው። እንዴ አንተ ወይ ይሄ ሸሚዝ የተመረክበት ነው አይደል? በምን አወቅ? አዎ በምን አወቅ ትላለህ እንዴ? እንዴ ይሄ ሸሚዝ ማውቀው ሰው አለ እንዴ? ይሄ ሸሚዝ እኮ ከአንተ ጋር ስራ ከመፈለጉ የተነሳ የስራ ማስታወቂያ ቦርድ ሲያይ እኮ ኮሌታው ቀጥ ብሎ ሶል እየመጣ አይደል እንደሚለው። ዛሬ ግን ደስ ብሎ ሳብሮኝ ለስራ ይወጣል። እሺ ከዚህ ቤት ደግሞ ምን ጀመር? ያው እንደሚታወቀው በፊት ኢትዮጵያ ባለራ ፈነጣቂ ላይ አነጣጣሪና አደገኛ ባንክ ውስጥ ያው በኮሚሽን ነበር ስሰራ የነበረው። አሁን ግን የራሴ የሆነ ቦታ ተሰጥቶኝ በጊዜያዊ ሰራተኝነት ስራ አብሮኝ ይጀምራል። ክላፕ ክላፕ ክላፕ። በጣም ደስ ይላል፣ በጣም ደስ ይላል። በእውነት የኢትዮጵያ አነጣጣሪና ፈንጣቂ ስሙንቶ የነሱ ባንክ እኮ ማለት ነው። ከካፒታላቸው ፊደላቸው ይበዛል እኮ። አንተ ስነ ስርዓት እሺ። አሁን ወደ አጀንዳችን እንመለስ። ስለዚህ ወደ መዋጮ እንሂድ፣ ወደ መዋጮ። ቆይ ለምን ጆርጅ አያወጣም እንዴ? አንተ ጭራሽ እዚህ ባስጠጋን ጆርጅን አምጣ ገንዘብ ማለት ይዛት ፌር። ይሄን የተንጣለ ለቤት ሰጥቶን በነፃ እያኖረን አብረን እንደ ወንድማማች እየኖርን ነው አይደል? በቃ በፍቅር እንኑር እንዴ። እኛ የምግቡን እንቻል፣ ምን ችግር አለ? እሺ ወይ ደግሞ አንተ ማለት ነው አንዳንዴ እንኳን ምን አለበት እንደው ያለ ገንዘብ የሚሰራ ምግብ ብትፈጥር። እስቲ ምን ፈጠራ? ፈጠራ እኮ ክሬቲቪቲ አሰራው። ይሄን ይሄ እኮ ማሽን ነው፣ ማሽን ገብቷል። ማሰራት አለብህ። ለምሳሌ ኃጢአታችን በዝቶ ነው እንጂ እንትን ነው ስብከት ስብከት ማለት የትኛው የአነቃቂ ንግግሮች ምናምን የሚሉት እንደዚሁን ያለ ምንም ተጨባጭ ሁኔታ እንደዚህ አድርግ ብሮ እያለ ጆሮ ላይ ልጆብኝ አይደለም። የመንፈስ ስብከት ተው። በእኛ ጣት እንዴ ተው እንጂ። ደግሞ እንደሱም ከፈለጋችሁ እናንተ መብታችሁ ነው። እናንተ ስብከታችሁን ብሉ፣ እኔ ደግሞ ቀስ እያልኩ ዱባይን እየሰራው በላል። አረ በናት ዱባይ ላል እንዴ? ከአንተ ዱባማ የፈለገው ይምጣ የፈጀውን ጀርስ ሶስት ወር ተዘግቷል። ምንድን ነው ይሄ ረሳ? 200 ብር እኮ ነው። ተዋውቁ የኋላ 200 ብር 200 ብር የኋላ ተዋውቁ። ምስኪን ድርጊቱ አንሶ የአምስት ብር መሰል አይደለ? 200 ብር ነው። ምንድን ነው እንደዚህ ያገረጣው? እኛ አቅም ማነስ ነው። አሁንማ እኮ ማለት ነው በጣም አቅም ከማነሱ የተነሳ ገበያ ይዘው እንዲወጣ ስታደርጉ ዝልፍልፍ ብሎ ዱብ እኮ ነው የሚለው። ታዲያ ለእኔ ሰጠኝ በግሉኮስ አቅም እንድሰጠው ነው? ምን አገባኝ? ከፈለግ የበሬ ማደለቢያ ሙገው፣ እሱ የተሻለ ሀሳብ ነው። ቆይ እኔ የምለው ብሩ ምንድን ነው እንደዚህ መቅኖ ያሳጣው? እንይዘዋለን ከእጃችን ላይ ልክ እንደ ርችት ብትን ብትን ብትን። አንተ ዝም በል በቃ አንተ ዝም በል። አንተ ስብከትህን ብላ፣ እኛ ደግሞ እችን ቁርስ ቁርስ እያደረግ በላለ። የሶስት ወር የለም። ኧረ እባክህ ኧረ እባክህ፣ የሳምንት ነው። የሺ Thank you.
هيلو ምንድን ነው የምትይኝ? ልደቱ እንደምናከብር አንቺ አታውቂም እሺ? ልክ እንደመጣሽ ወይኔ አልጠበቅኩም ነበር ምናምን ታያለሽ። ትወነው አለኝ ታት። አታስቢ። ለማንኛውም ሲመጡ ደውልሽ። እሺ በኮንትራክት ታክሲ ነው የምመጣው እስከዛ የት ልሁን? እኔም አውቃለሁ ከፈለግሽ መስቀል አደባባይ ሂጂ። ለምን? እሱም ቢሆን በጆዝ ብለሽ ሄደሽ ቁጭ አትበይ። በቃ አንዱ ጋር ቁጭ ልጠጣሽ። እሺ ዳታ አስቆሚኝ በእናትሽ። እሺ ሰላሜ ወይ አንተ ያግል ቴክስ ታክክ እንሽ ልሳው አረ እባክህ በዚህ ከንፈር ደሞ በኋላ ብትጎርሰኝስ ታዲያ ዝክ ልበል እ ስትታዘዘሻል እሺ ነው በጣም ቋጣሪ ነሽ ምን አለበት አሁን በነፃ ላገኝሽ ነገር ምትከለክኝ አሁን ትንፍስ ምን አለበት ትንፍሳ ማን ከለከለ ወይስ ኦክሲጅን ልግዛልኝ እኔ መቼ የሚገዛው ኦክሲጅን ፈልኩ የተፈጥሯል እ የተፈጥሯል ኦክሲጅን ነው እ ላንተ ኦክሲጅን አይደለም ያስፈልግ ዚፕ ነው ዚፕ እ እ አትማዘዝ እንሂድ እሺ ጉዞ ወዴት ላንሳሽ አዝለህ ነው ምታነሳኝ? አይደለም ማለቴ ፎቶ ላንሳሽ? እሺ አንሳኝ። አይደለም እንዴ ለምን ነው ፈገግ የምትዩ? እኔ እኮ በጣም ይወደድኩት ኩርፊያሽን እኮ ነው። አረ እባክህ ለማን ይችላል ብዬ ነው ማቀፉ እንደውም አልነሳም። እሺ አረ በእናትሽ ለምን ነው ፈካብጂ ለፎቶ ብርክ ነው እንዴ? እኔ እኮ ስንት ሰው ማነሳ ሰው ነኝ። ወንድሜ ሰላም ነው? የሰፈሩ የዞኑ ሰው ሁሉ ሰላም ነው? ከብቻለሁ። አረብና አስጨርሰኝ እንዴ ያመት አላወራ። መጀመሪያ ጤና ልጠይቅ ከዛ በኋላ ከብቻለሁ አልኩ። ከብቻለሁ አታስጨንቀኝ። አፈን ማከፍታለሁ አካውንት ከፍታለሁ ወይ ነው? አዎ በቃ አታስጨንቀኝ። ያ ማል እንዴ ከብቻለሁ ይላል። እኔ ኪስ ውስጥ ያለው 50 ብር ይሆናል። ከብቱ እንዴ ጆርጅ ሌባ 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 አንተ ማን አባለው ሌባ ሌባ ገብቷል ቤታችን አናኒ ምን ላርግ ለሰውም እኮ የሴት ሌባ እኮ ነው አንተ ከመረ ነው አው እርግጠኛ ነህ አው ቶሎ ነው አንተ መጣው መጣው እሺ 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 ሄሎ ሄሎ የት ነህ ወደ ቤት እየወጣሁ ምን ነው ቶሎ በል ቶሎ በልና ሌባ ገብቷል ቤት። አና
ተመለሰ? ልመለስ ይለኛል እንዴ? ቶሎ በልና። ለና ነገሩ ምን አገባኝ? እኔ እኮ ምንም አይመለከተኝም። ዲግሪ የሚሰረቀው ያንተ ነው። በርበርበርበር ዲግሪ ማቀልልም። ቶሎ በል ይሻላል ይሻላል። እኔም ቀልድ አላውቅም። ምን አይነት ሰው ነው አቃጭ? የታለች? ምን አቀለታለሁ? ሰው የሚባል የለም። ምን አይነት ከስንት ስራ ላይ እኮ ነው ያስመጣኝ። እኔ ደግሞ ስልክ ደውሎ እንደ ቴንሽን እንዳረገ መታኝ። ይሄኔ የሆነ ጥላ ውልብ ሲል አይቶ ይሆናል ሚቃል። ፈገግ ፈገግ ፈገግ። ሰላም፣ አካውንት ከፍተሃል ብራዘር? ምንድነው እንዴ? እንዴ እኔ ምን የኋላ ሸት የት ሄደ? የኋላ ሸት ተደብቆ ይሆናል። ሴትዮዋ ለምንድን ነው ያሰረችን? ምን አውቃለሁ። ምናልባት አንተ ምናልባት አገታ ብር ልትቀበልብን ይሆን እንዴ? እኔን የሚያውቁኝ ሰዎች እንኳን ብር ሊከፍሉ ታናሽ ወንድም ካለኝ ራሱ ይመርቁላታል። ማማኪ ማማጣቱ ማናችሁ? ውድን ናችሁ? ማንተን የጆርጅ ጓደኞች ነን። አዎ የጆርጅ ጓደኞች ነን። ሰላም የምትባል እህት ደግሞ አለችው። ቀይ አያቴ ምን ምስትል እንደምን እንደነበር ታውቃላችሁ? እንደናንተ አይነት ወንበዴ ሲያጋጥማት ዋላብ ነበር የምትለው። ታጠናላችሁ እባክህ። እኔ ጆርጅ አክስት ነኝ፣ ታቆኛላችሁ? አረ በጭራሽ። እንዴ የጆርጅ አክስት አስታወስነው። የጆርጅ አክስት እንቱ ጆርጅ ዘመድ የለውም ስትላል ነበር እንዴ? እንዴት ለቀን ነው አማደ? እንዴት ነው የጆርጅ አክስት ሰላም ነው? እንዴት ነው እንግዲህ ድለኛ ከሆናችሁ ፖሊስ ይመጣል። ካልሆነ ድለኛ ካልሆነስ እኔ ራሴ ሲጥ አርጌ ደፋቸዋለሁ። ጆርጅ መጣ። ጆርጅ ታውቃለህ? ምስክርነት ስጣ። ኧረ እኔ አላውቃቸውም። ዋላ እድለ ቢሶች ናቸው። ከጎዳና ላይ እንደ ጎዳና ላይ ከምትወርቁ ነው ተጠጉ ብለህ ያስጠጋህን አንተ አይደለም እንዴ? እንደውም ከናባባሉ ሰው ሰው የሚሆነው የሰው ራስ ምታት ሲያመው ነው ሲመታው ነው ምናምን ብለህ ጥቅስ ጠቅሰህ እንዴ? ጥቅሱን ትረሳዋለህ። የሚረሳ ጥቅስ ነው ያው ወንድሞቼ ነው ብለህ ገና ዛሬ የምሰማውን አመንኩ። አክስቴ ጓደኞቼ ናቸው፣ ልቀቂያቸው። ዋላ እድለኞች ናቸው። ማን እንደኔ አለ? ማን እንደኔ የሚገባገባል? እኔ እኮ እስኪ ሞቅሻል ብዬ እኮ ነው ጫውትቼ ላውራሽ ብዬ ነው። እኔ የምልሽ እንዴት ነበር ልደቱ? እንዴት ይሆናል? ያው እንደተለመደው ነው። ልጆች ጨፈሩ፣ እኛ ሸለምን፣ ሰርፕራይዝ ተደራረግ ነው። የሚጠበቀው ካፌ ውስጥ ሮቦት አየሁ። አሁን እኮ እሱ ልገዛልሽ ነበር። አሁን ቅርብ ሰዓት እሱ ልገዛ። እንዴት ማንቺ እንዴት ቀደምሽ? በምን ተአምር ቀደምሽ? አሁን ልገዛው እኮ ነው። አሁን እባክህ ተረጋጋ። እኔ ያልኩት አስተናጋጁ ሲያየኝ ደረቀ ነው፣ ሮቦት ሆነ። ለነገሩ ምን እሱ ብቻ፣ እኛ ራስ እኮ ስናይሽ ድርቅ ብለን ነው የምንቀረው። አንዳንዴ ምን ለማስታወቂያለሽ ካንቺን ሳይሽ በቃ በመቶ ሀያ ስፒድ ዳ
ንዳት ንዳት ይለኛል ወንድ ልጅ ወሬ ሲያበዛ ጣሳ ነው ይመስልኝሽ ወላይ ታብዛ ልክ ነሽ ከዚህ በኋላ ፍቅር ማብዛት ነው የሚሻለው ቻው በል ከኢትዮጵያ ባለራይ አናጣጣሪ ላይ አደገኛ ባንክ ነው የመጣው ታ አካውንት ከፍተህ አካውንት አለ አይባል እሺ ጉዳይ ይከፍታል ወይ አካውንት እሺ ሁለት ፖርት ፎቶግራፍ እና 50 ብር ይዛል አረ ምን ማለት ነው ምን ብራዘር ምን የማፈቻ 50 ብር ምን እሺ እሺ 50 ብር ችግር የለም ሀዱ ችግር የለውም እኮ 50 ብር ነው ማለት ሁለት ፖርት ፎቶግራፍ አለ ባዱ ምን ያቀረረበት ነው በእናታችሁ ይልቀው ይሳ ስንት ምስሻ ለኔ አንድ ነው የሚታይ ዶ ማለት ይዋቀው እንጃ ጀርመን ከታይላንድ የገዛሁት ደስ ይላል ምን ነው ልስጥሽ ያው መሰግናለሁ ለምን ነበር ፈልግሻለሁ ያው እንድናወራ ብዬ ነው ይገርምሻል አሁን ራስ ከታይላንድ ደመጣው ነው ይሉሽ አይደል ያው ዱባይ ነበር ከዛ ወደ ኬንያ መጣ ከኬንያ ወደ ኪጋሊ ከዛ ወደ ፈረንሳይ ሄድኩኝ ከፈረንሳይ ተመሰለሽ ለከመን ትንሽ ለሻይነር ለሻይን ቃል ከፈረንሳይ ቱርክ አሪፍ ነው እኔ ከዚህ በኋላ የትማለት እንደክሞኝ ወይ ወይ አበሻ እንብላ ይባልም ዘበለ ተዘነጥሏል አንተ ገንዘብ ታወጣለ እኔ ወይ ገንዘብ ሳይሆን ግንዛቤ ነው ማዋጣት መፈልገው አይደል? አንተ ቆይ ለመብራት ብቻ ነው ታፍ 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 የምትለው? ኧረ አባባል አንተ እኔና አባባል ነው ሙኬታ አመጣው። ከዛ ማን ነው ካጅሬው ጋር መዋል ጀመርክ እንዴ? ሰው ግን ከሚገርመኝ ነገሩ ማለት ምን እንደሆነ ታውቃለህ? ምኑ ነው? ያለ ዲግሪ በሁለት እግሩ ረግጦ መሬት ላይ እንዲቆማል አይገርምም? አራባከ አንተም ቆማል በሁለት እግሩ መቆም አሁን ባንተ ቤት አሸሞርክ ምን አይነሶ አራባናት አንተ ነህ ከለ ሶጥራቢው ትራሱ መጣለ ያገሬስ አራባናት አቆም እንግዲህ ከመሰለ ምን ማድረግ ይችላል ምን እንደዛላ አለው ሄሎ አትሽትና ከሰንሰለታማው ተራራ መሃል እንደ እሳት ከሚፍለቀለቅ እንደ ፀሐይ አናትን ኩልኩል ከሚበሳው እንደ ባጃጅ በሶስት ትግር የሚያስከደው ቦታ ነኝ ወይ አዲስ አበባ ይሁን ከመስሎኝ ነገር ወዲ ነው እኔ የምለው ልቤ ሞቅ ደመቅ ባለበት ቦታ ነኝ ገለጥ ገለጥ ለጥ ደሞ ሳረገው አጠገብሽ ነኝ ማለት ነው አውነትህን ነው ቅርብ ነህ ቼ በ140 ልንዳሽ ቢሽ መሽዋሽችሽ አውቃለሁ አውሰደኝ ከና አይደለም እየሰጣብከኝ ነበር አንዴ ቆይ አንዴ ፔንሲዮን ልደውልህ ኧረ እኔ ወደ ቤት ነኝ አልኩህ ወደ ቤት ተለቀቃችሁ እንዴ ይሄ ነው ቢዲዲ ወይዬ ምሳሽን በልተሻል
ያው ሾፍክብኝ ነው አይደለ? ሁለተኛ እኔ ነው ታይምሽ? ቲያ እኔ ስቀልድሽ ነው እንዴ? መጣሁኝ እንዳሞራ ሆ እንዳሞራ ክንፍ ክንፍ ነው መጣው ታገኝቶ ነው የዛሬው ቀን ልዩ ነው። እንዴት ምንድነው ልዩ ያደረገው? ፍራፍራ ነው። እስቲ እንደዚህ አድርግና ያዘው። ዛሬ ሰው በብዛት የሚሰበሰብበት ቦታ ሂጅ ነው አካውንት ማስከፍተው። ኮሚሽኗ ደግሞ ሳቢዋ ደግሞ ትንሽ ትከብዳለች። ከዚህ በፊት ሜዳ ላይ ነበር እንዴ የምታስከፍተው? አዲስ አበባ ቆይ፣ ጠቅላላ ሰው በሰው ነው። የተለየ ጥናት የተደረገባቸው ቦታዎች አሉ። እነዛ ቦታዎች ላይ ነው ስራው የሚሰራባቸው። ቆይ ግና ምን ይደረጋል? ተነቃቀስከው። ሸሚዝ አውሰኝ። አልሰጠህም። ምን አለበት ብታውሰኝ? አልሰጠህም። ባለፈው ቲሸርት ወስደህ መች መለስክልኝ? እሺ ሞባይል ስጠኝ። ማለት ምን ቀለል አድርገ እስቲ እባክህ ሞባይል አውሰኝ ትላለህ? እንዲደፋር ምን ብዬ ነው ሰጥ? የለኝም። አዎ በሰው ንብረት አሞላልተን እንዴ የምትንቀሳቀስ አንተ? ልስ እግር ሳፈልግም ከኔና ከሱ የማይሻላል። እሺ ቁርስ የለም? ቁርስማ አለ እንዴ። እኔ ለእናንተ ብዬ አይደል በሌሊት ተነስቼ ተፍ ብዬ ያዘጋጀሁት። ደርሷል አለ። ጁስ ትጠጣላችሁ አይደል? ጁስ ተገኝቶ ነው። እኔ ማን ነኝ? ሼፍ ሼፍ ዮሐን። አመሰግናለሁ። መጣሁ ሼፍ። አቆይ ሎሚ ሎሚ ኑሮ አጠገቡ ይሁን ወይስ እዛው ያለቀለት? በቂ ይምጣ። እሺ አመጣለሁ። ትንሽ ስላይስ ዳቦ ነገር። እሱ እንኳን አልተዘጋጀም። በተለይ በጣም ከእንቅልፍ እንደተነሳ። አቤት አቤት አቤት! አንተ ሼህ ቺ ቆይ እንዴ አንተስ? እናንተ ጠጣችሁ ማለት እኮ እኔ በላው ጠጣው ማለት እኮ ነው። የሰራሁትን ነገር ስትበሉ ደስ ነው የሚለኝ። አንተ የምን ጁስ ነው? ስፔሻል የዱባ ጁስ ነው። አረ ደፋው። አባከንከው እኮ ኃይል አባከንክ እንዴ? ኃይል አባከንክ ምንድን ነው እንዴ? ምን ሌላ ነገር የቀመሳችሁ አስመሰላችሁት እኮ። በደፋ ፈጠን አድርጎ ነው ወይስ ዘግየት አድርጎ? አበዛችሁት። እኔ እዛው ቁጭ ብዬ ጠጥቷል። ዋው ካፌ አምራል። ይገርምሻል፣ ደንበኞቼ ናቸውና ስሜታዊ የሆነ ማን ነው? ስሜታዊ የሆነ ቤት ነው። የምን ስሜት? እዚህ ለምን ነበር የመጣህ ነው እንዴ? እንዲህ በአንዴ ተረሳለ? ስንት ሰዓት ነው መንገድ ላይ ስለሆንኩ አንተ ነህ እዚህ ዘኝ የመጣው? ይገርምሻል፣ እስካሁን ካገኘኋቸው ሴቶች ትንሽ ለየት ትያለሽ። አመሰግናለሁ። በምን ማለቴ? በድድብና ንገረኝና ልጅ። አሁን 4 ሰዓት ስለሆነ እንዳይረፍድበሽ ቀደም ብለሽ 3 ሰዓት ሂጂ። ሀይ፣ ሰላም ነው? ሰላም ነው። ስምህ ማን ነበር? ሰላም ነው ይባላል። አዎ ሰለሞን፣ አስታወስኩ። እኔም አስታውሻለሁ። ቅርብ ጊዜ ሳነሳ ነበር። እድሜ ረጅም ነው። ምን ያው የህንድ ፊልም በይው። ማልማል ያስደንሳል በለኝ። ዳንሶን እንኳን ተው። እና አሁን ምን እየሰራክ ነው? ስራዬ ብዙ ነው። ዋው ደስ ይላል። በጣም ደስ ይበልኝ። እንኳን ደስ ይለኝ ነበር። ምን ማለት ነው? እባክሽ ትንሽ ፀሐይ ተናታችን ቀጠቀጠችን አይደለ? ኖረን ራሱ አናውቅም። እኔ ምረው አካውንት ከተገናኘን አይቀር ለምን ምሳ በልተን አንለያይም? መሳ? አዎ ደስ ይለኛል። ታዲያ የት እንብላ? ወደ ደብረ ብርሃን አሪፍ ምግብ ቤት አለች። አሁንም እንደ ድሮ ትቀልዳለህ እንዴ? ምን ይደረግልሽ? ያለ ቀልድ እኮ ህይወትን ማጓዛት በጣም እኮ አይቻልም፣ ከባድ ነው።
ከላይ ማሜሾ ብለህ ትጽፍበታለህ። እሺ ትንሽ አስጠጋታ። ቆይ እዚህ ጋር ነው ጀመር። ይሄንን አንሳኛ፣ ይሄንን አንሳ። እቀፋት። ተው ተዋት በእናትህ፣ እሷ ታፍራለች። ተዋት እና አይኔን ጨፍኜ ላንሳ ነው። ፍላሹ ብልጭ ሲልም ታፍራለች። ሰማኛለህ፣ እንዳላቁላላህ። እሺ ከፍዬ መሰለኝ የምነሳው። ከእንቅልፍ ነው። አንተ ዝም ብለህ አንሳኝ። እሺ እሺ። ምን እየሰራችሁ ነው? ምን እየሰራችሁ ነው? ኳስ እየተጫወተ ዋና እየዋኛ። ዋው ደስ ይላል። በርቱ። እንዴ ሰውዬ ግን ያሟል እንዴ? አረ እዚህ አካባቢ የሆነ የጎደጎደ ነገር አለው። የሆነ የሸረፈው ነገርማ አለ። አያመኝምም፣ አይጎደጉደኝምም። እንደ አብዛኛው ኢትዮጵያዊ ግን የማየውን ሳይሆን የሚነገረኝን ስለማምን ነው። እሱም መብት ነው። ሀብታም መሆን ትፈልጋላችሁ? አዎ። ለምን አንፈልግ? እርግጠኛ ናችሁ? አዎ እንፈልጋለን። እኔ መሆን ስለምፈልግ የመሆኛ መንገዱን ካገኛችሁ ጠቁሙ። ተናግረ ልብ ውልቅ ብሏል። ምን አንተ ምን ችግር አለብህ? ገንዘብ አይቸግርህ? ቤት አለ። ገንዘብ ደስታን የሚገዛ ይመስላችኋል? ባይገዛም ለትንሽ ጊዜ ይከራያል፣ ቢያንስ እስክትረጋጋ፣ ሰላም እስክትሆን። ሰላም የት ነች? ሰላም እኮ ምስራቅ አፍሪካ ውስጥ የደመለስ እኮ ነች። አንተ ግን ስራ የለም እንዴ? ምን በእናትህ መብራት የት አለና ነው የምሰራው? በክሰልም ቢሆን አትሞክር? ጆርጅ ምን ሆነህ ነው አንገትን በግርምት የምትነቀንቀው? በግርምት አልነቀነቅኩም። ማታ ትራስ ስላልተመቸኝ እያፍታታሁ ነው። አይ ወይኔ፣ እያረጋገጥኩ ነው። ተጫጠቢ። ምን በያልከኝ? ተጫዎቼም እጅሽን ታጠቢም ለማለት ነው። አዲስ ቃል አዲስ። ሁለት ምግብ ግን ይበቃናል? አይበቃንም። ባይዘወይ ይበቃናል። ከዚህ ስንሄድ ሌላ ቦታ ስለምንበላ። አይ እኔ እኮ ይበቃናል ማለት ለማለት ነው። ግን አይሰሌ፣ የት ነው ግን የምንተዋወቀው? እስካሁን አላስታወስከኝም? ምንም ሊመጣልኝ አልቻለም። ማስታወስ አይቀርም። ምግባችን መጣ። እየበላው ማውራት አልወድም። ጨዋ ልጅ ነኝ። ሄሎ። እሺ ታዲያ ትመጣለህ ወይስ እኛ እንብላ? አረ እባክህ ነው እንዴ! ከፍ ያለ ቦታ ላይ ነኝ ያለሁት። ማንስክ ያላየ ሰውዬ፣ ጽድት ያለ ቦታ ላይ ነኝ ያለሁት። ተውኝ። ታዲያ ለምን ደወልክልኝ? ለካ እኔ ነኝ የደወልኩልህ። እሺ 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 እሺ፣ ችግር የለውም። እሺ እሺ። ዛሬም ላይ ይበላ ነው። በጁስ ክልክም ቢሆን ትጠጡታላችሁ። ምን እንዳሰብኩ ታውቃለህ? እስከ ዛሬ ማለት ነው ያነሷቸውን ፎቶዎች ሰብሰብ አድርጌ የሆነ የፎቶ ኤግዚቢሽን ነገር ባዘጋጅ ምን ይመስላል? እኔ ራሱ እኮ እሱን ነገር እያሰብኩ ነበር። ከምር ነው? እውነት እያሰብክልኝ ነው? ታዲያ እስከ ዛሬ የሰበሰብኳቸውን ዱባዎች እንዳለ ሰብስቤ ምኖች ዱባዎቹን እንዳለ ሰብስቤ ዓመተ ምኖች አልከኝ? ዱባዎቹን ዓመተ ምሕረታቸውን እጽፍባቸውና ደረዛ። በእናትህ ምን አይነት ሰው ነው? እኔ ስለ ጥበብ አወራለሁ፣ አንተ ዱባ ትላለህ እንዴ? አንተ ምን አይነት ሰው ነው? ጥበብ ምናምን ትላለህ? እኔ ዱባ እኮ ስንት ነገር ገላጭ እኮ ነው። እንደውም ኢትዮጵያውያን ሽሮ ምናምን ይላሉ፣ ዱባ ነበር መገለጫቸው የሚሆነው። ቤት የሚያክል እኮ ዱባ አለ፣ ትልቅ ይ ሂድ። ታዲያስ? ኧረ እባክህ እውነት እንትን ከተማስ የሚያክል የለም። አይ ሰዎች፣ ሰላም ብዬ እንዴት ነሽ? ራራራራራ እንጂ ዛሬ ደግሞ እንዴት አምሮብሻል! ባክሻ ቀላል አምሮብሻል እንዴ? በጣም እንጂ። አሸክ የት ተገኘህ ዛሬ? አለሁ። የት ሄዳለሁ ብለሽ ነው? ዛሬ ደግሞ የማን ልደት ነበር? የማይክል። ማይክ አራ ባላው መክለኛ ተው እንጂ እንደ አፈር ፈጭቶ ያደጉ አይመስሉም። መክለኛ ከምን ጀምሮ ነው ያንተ የሆነው? አርቲስት እኮ የህዝብ እኮ ነው። የህዝብ ምን? የህዝብ ስልክ ነው? አይ አይደለም፣ የህዝብ አጫዋች። በቃ እኔ ደክሞኛል፣ ተኛ። ያው አልጋውም ያው ፍራሹም። ሰላምዬ ትሰማላችሁ? ቤቱን ምን ሆነ? ምን ነው? ምግቡንም በሰዓቱ እየሰራ ቤት እንደ ግቢውንም እኮ ማለት ቤቱንም በየተራ እናጸዳለን። ታዲያ ምን ጎደለ? ጥሩ
ብድቅብለ መወዛግበል እንዴ? ምን ብሎ ግን ከመሬት ተነስቶ ከዚህ ቤት ሁሉኝ እንዳያልጫ እሱና እንዴ ንስ የፈራት ወደዛ እንዘጋጅ ብድግ እያልኩ እያልኩ የምትሄደው እኔ ምን ማወራረጃ ነገር ይምታ እንዴ? ውሃ ውሃ ከውሃ በላይ ማወራረጃ አለ እንዴ? ዛሬማ ቢራ ነው የምጠጣው። አባት ቢራ አምጣልን። አንድ ከሆነ ሰው ጋር ቀጠሮ ነበረኝና ሌላ ጊዜ ተገናኝተን ብንጫወት ይሻላል። በዚህ እድሜ እንጫወታለን አይከብድም? ማሙሽ ሰለሞን አንዶም ቢራውን አምጣው። እርግጠኛ ነኝ ዲግሪ አለሽ። በኑሮማ ዶክተሬት አለኝ። ዶክተር እስቲ ምን ትዝ እንዳለኝ ታውቂያለሽ? የኢትዮጵያ ህዝብ ግን የክብር ዶክተሬት አይገባው? ለምን? ይህን ሁሉ ችግር ተቋቁሞ በመኖሩ ነው። እንዴት? የት? ሌላ ቦታ የት? እኔና ብቻችን የምንኖርበት ቦታ ችግር ምን አይነሰች እንሄዳለን። ይሳብ ወንድም አለው። አንተ እንደ እየመሸኩ ነው ልጅ አይመጣም እንዴ? ከፍ ብያለሁ ብሎ የለ? በዛው እንግዲህ ወደ ላይ ሄዶ ይሆናል። አንተ ትንሽ እንኳን ደንግጣት ለማር በስንቱ ልደንግጥ ሰውዬ። ምን አለ አንስቱ እንኳን የሆነ ነገር ቢልም በእናት እኔ እኮ እዚህ ነው ያለሁት። ምን አውቃለሁ? ምን አለ አንስቶ እየመጣው ነው እንኳን ቢል እኮ እኔ ምን አውቃለሁ? ወይ ሂድና ፈልገው ውጣና። እኔ ምን ነው አንተ ምን አውቃለሁ የምትለው እንዴ? እሱ እኔ ወል ምቾት ላይ ባይሆን ኖሮ እየተንቀለቀለ ነበር የሚመጣው እንጂ ዲግሪውን ትቶ ያድራል። እሱማ ትክክል ነው፣ ግን እኔ ብቻ ምንም አላማረኝም። እኔ ጊዜው ደግሞ ከፍቷል። ትንሽ ጨለም ካለ ቀጥቃጩ ብዙ ነው። በቃ ጨቅጭቀኝ ከፈለክ ሂድ ውጣና ፈልገው። ሰላሜን አትንሳ። ሰላሜን አትበል። አንተ አስከርከኝ አይደል? አስከርከኝ። ታዲያ እኔ ሳክሬ እንዴ አፌ ተያዘው ኦሆ ጠጥቼ ይመስልሽ? ፍስማ ምን ነው ትንሽ ብርድ ነገር መታኝ መሰለኝ። ምን እሺ እዚህ ጋር ስማ። ኦሽ እቱ ጋር እዚህ ጋር ኡፍ ስማ። እሺ እኔ ምን በቃ እንትን አፍጥኙ ቶሎ ቢበናት ቶሎ አፍጥኙ ቶሎ ቢ እኔ ምን በቀን ብዙ አካውንት ታስከፍታለህ? አይ ብዙ ያው ማለት ይቻላል። እሺ መጣሁ። ተዘጋጅ ተጠብቀኝ። መታጠብ። እሺ እሺ
ቁርሴ ዛሬ እኔ ምርምር ነው። አንተ መመርመር ነው ያለብክ። ስለዚህ አብረን እንመረመራለን ማለት ነው። በእናትህ እስቲ ቁርስ ስራ። በእናቴ እሰራለሁ ግን ምርምሬን ስጨርስ። ስንት ሰዓት ትጨርሳለህ? 4 ሰዓት ጠብቃለሁ። ማለት የዛሬ 4 ወር ማለት ነው። ጠብቅ። ስፈልግን ያገኘው እኔ ለምን እልሽ ምን መሰለሽ ፊልም ለመስራት ፈልጌ ቷና እየመረጥኩ ነበር። አረ ዋክሽ ሁነኛ ሰው ጋር ነው አይመጣሽ? ሁነኛ ሰው ጋር እኔ ነኝ መሰለ ቷና ይመጣል? እስቲ አይደለም ላንተን አይደለም አንተ ጋር የሚመጡ ደንበኞች አሉ አይደል? ይሁኑ ደና ደና ደንበኞች እነሱን እንድታገናኘኝ ነበር የመጣሁት። ግን ለምን አለ አይደል? በቃ አንተ ደረስ መለስ ምናምን ምታረጋቸው ሰዎች በቃ እነሱን አንድ ቀን ሰብስብ አድርገህ ኦዲሽን ይወስዳሉ። ከዛ ውስጥ ተዋናይ መርጣለሁ። ሰው ቆንጆ ነው የገፋ መጣላሉ። ችግር የለውም የገፋ መጣላሉ። ግን አልቻ ለኔም ለቢዝነስ አንዶ ላየሩ ላየሩ አንዶ ይሆነሽ ወጣ እልፍ ትንሽ እልፍ በስልብ ታሳይ በጣም ደስ ይለኛል። በጣም እንዶ ካላስቸገርኩ ሐሳብ እኮ ቆንጆ እኮ ነው። አንተ ደግሞ ማለት ነው ላይ ትበላለህ አላል? በቃ ብዙ ላይት ነው የምትወስደው። እሱን እንዴት እንደማረግ ነው እንጂ ሐሳብ አሪፍ ነው። እሱ ምን ላርግ? የተፈጠረ ጉዳይ ነው ከላይ የተሰጠኝ ነው። በቃ እንተኗን ግን አደራ እሺ፣ በእናትህ የሰዎቹን አደራ እንዳገኛቸው ደውልልኝ። አደራ እሺ በእናትህ። አረ ምን ችግር አለ ደግሞ ለሰው? አንተም እንደ ሰው ተቆጥረ የለ እንዴ? ችግር የለውም እንዴ? እየገፋ እመጣልሃለሁ። ላይት ፈጃል። እኔን የመሰለ ሰው አሁን አለ? እስቲ እንስቲ በእናትህ ትሌን እዚህ ጥቁር ቆንጆ የት ይገኛል? የት ኩባያ ራስ ሺዝ ቦርድ ፌስ ጭራሽ ላይ ትፈጃል ይበለኝ ደግሞ ነገሩ ይላል ንገረው እንዲልክል ሰላም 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 ኦ ባለም ዙ አንቺ ለካ የዘፈን የፍቅር ዘፈን አይደለም ሰላም ይሄ ምን ነው ብቻሽን ጆርጅ የለም? የለም። አክስትሽም የለችም? የለችም። ሰላምዬን እንዴት አደርሽ? ምን አማረሽ? ምን ልስራልሽ? አምሮኛል ዱባ ስራልኝ። አቤ ቁርጥ ይበልልሽ። ሰላምዬ የሚገርም ሰርፕራይዝ አለሽ። ከምርህ ነው? እውነት የሚገርም ቁርስ ነው አሁኑኑ ማዘጋጅልሽ። ማንም ያለቀው 00 ቁርስ ነው ማቀርብልሽ። 00 ኦኬ ኦኬ። ሰላምዬ ለምን ዋልሽ? ምን አማረሽ? ምን ያስራልሽ? እኔ አላምንም። ምን አለብኝ? ውበት አለብሽ። አንዴ ላንሳው። አይ እሱ ይቀመጥ። ልክ ባይምሩ እንደ ሳልቋት አይነት ሴት ነሽ።
ይገርምሻል ፊልም ለመስራት ገጸ ባህሪ እየሰበሰብኩ ነበር አገኘሁሽ ፊልም ሰሪ ነህ ያ ለዛውም ዳይሬክተር ነኝ ወይኔሽ በቃ ስልክን ስጠኝ ያዥ ስልክ ስጠኝ 13 13 በቃ ሲደውልላለሽ ሰላምዬ አር ዩ ሬዲ አንዴ እባክሽን አይንሽን ጨፈን አድርጊው እሺ ያዝ እያየሁሽ ነው እዛ ጋ እዛው ጋ እዛው ጋ እዛው ጋ አሁን ግለጭ ይሄ ሁሉ ኒኳላ እንዳታሚ እንሳታሚ ሳይሆን ላንተ ሳታሚ አያው እት እንኪ እንኪ ማጂስ እታባ ቆይ እንኪ እሺ እንኪ እስቲ ስቲ እችንም ቅመሻት እቺ የነጭ ሽንኩርት ስፔሻል ፍርፍር ናት የነጭ ሽንኩርት ቀይ ሽንኩርት የተወሰነ የገባበት ጣዕሙን እንዲጎመራ ለማድረግ የተጠቀምኩበት ስታይል ነው በጣም ነው የሚጣፍጠው እችንም ቅመሻት እስኪ እሺ ለምንድን ነው ለኮፍ ማድረግ በደንብ አድርገሽ ቆም በጣም ነው የሚጣፍጠው አይደለ ቆንጆ ነው አይደል ቆንጆ ነው እስቲ ቺን አው አቶቹ ደግሞ እንዴት እንደሚያምሩ ያማምራሉ አይደለ በጣም ካንቺ ከንፈርና ጥርስ ግን አይበልጡም እሺ አይደል አው እስቲ አንዴ ንከሺ ታውስ ግን ለምን ንከሺ ለገራፍ ያለና ጆርጅ ምን ሰራለ በዚህ ሰዓት ማለት ለምን መጣ እትሩ ሰዓት መጣ እንኳን መጣ ቁርስ ብላ ቁርስ አዎ ቁርስ ቁርስ አቋቋም ምን ብለለ ከፍ አታርገው አየው እዚህ ጋር አለ አይደል እንዴ አሁን ያው አውበሳን ነው ብላ ይሄውንካ ብላ ምንም ና ብላ ይሄውንካ ብላ ቁርስ ነው አዎ ማይ ኬት ነው ተዋካጁ እንዴ በልቴር ነው በቃ ልቆይ ነው አይ አትቆይ ምን ታረጋለህ አንተ እኮ በጣም ብዙ ሀገራይ ጥሪ ያለብህ ሰው ነህ ቁርስ ቢ እቺን ደግሞ ብልት ታርገሽ ስትጨርሽ ደግሞ ቆይ ጨዋታ አጫውትሻለሁ በደንብ አጫውትሻለሁ እጫውታለሁ ሰው ሁሉ በአንድ በሽታ ነው የሚሞተው ይገርማል ሀገሪቷ ውስጥ የበሽታ እጥረት አለ ማለት ነው እኔ ግን ዓለምን የሚያጠፋ ቦምብ ሳልሰራ መቼም በሽታ ለመፍጠር አልሞክርም Thank you.
ማንንም ተፈላስፎ ያደረሰበት ምልቀት እኛ ዛሬ እነዚህን በመሳሰል ነገሮች ተፈላስፎ ደርሰናል። እንዴት አድርገን እነዚህ ነሽን ኩርቶችና እነዚህ ኢትዮጵያዊና ባህላዊ ሆኖ ማዕድናት ውጤቶችን በመጠቀም ዓለምን ሊያጠፋ የሚችል ቦምብና ፈንጅ እንዴት መስራት እንችላለን? እንዴት እንደጠገብኩ ገና ተጠግብ ያለሽ ጥግብት ያለሽ ለዳጄሽን ግን አሪፍ ምንድነው ዳጄሽን ከኔ ምግብ በኋላ ለዳጄሽን አንድ ቆንጆ ነገር አለችኝ የምጣቀማት አመጣልሽ ፈልግ ሰላም ሰማም ጋር አይደለም እንዴ? ሰላም ይለችም እንዴ? ብትኖርስ ፈልጊያት ነው አጥራልኝ። ለምን ፈለካት? አንተ ምን አገባ? ካለሽ ትራልኝ። ቤት ነኝ ብላ ደውላልኝ ነበር። እኮ አሁን ወጣሽ ተከተላት። ወዴት ነው ልጅ? ተከተላት። የኔ ከተላት ወዴት ነው ልጅ? ተከተላት። ወዴት ነው ልጅ? ወደዚህ ወዴት ነው ወደዚህ? ወደዚህ። ለምን አትነግረኝም? ወደ ግራ ነው ወደ ቀኝ? ወደዚህ ወደዛ። ጨረስሽ አይደል? እኔ እኮ ምኑንም እኮ አልነካሁትም። እንኪ ጠጪ ጠጪ። የና ፊልጅ ቻርጀር ፈልጌ ነበር። የለም ቻርጀር። ቻርጀር እንዴ? እኔ ጋር መኪና ውስጥ አለ። ይኖራ ቻርጀር ብቻ ምን ያርጋል? መብራት የለም። ለምን ማጎረቤት ጎረቤት ካጣል ይችላል። ጎረቤት አለ እኮ አለ እኮ ምንድነሽ? ይቅርታ፣ የወይዘሮ አልማዝ ቤት አይደለ? አይ አይደለም፣ የወይዘሮ መዳብ ቤት ነው። እርግጠኛ ነህ? እናት አንዴ ላናግርሽ። ምን መሰለሽ፣ የሆነች ገጸ ባህሪ ያለችና ፊልም ላይ አለ አይደለ እንድትሰሪልኝ። መንገድ ለመንገድ ነው እንዴ ፊልም የምትሰራው? ቢሮ የለም። አጭበርባሪ። የጥበብ አምላክ ይፋረድሽ። ምን አይነት ነገር ይለቅ ምን አባቱ ሌላ ይጨመር እንዴ? ኦኬ ኦኬ መጣውሽ። ምን ታረጋለህ ደሞ እዚህ? እኔማ ገጸ ባህሪ እየፈለኩ መንደር መንደሩ። እና ታዲያ ይኸውልህ ገጸ ባህሪ የሚገኝበት ቦታ አይታወቅም። አንተ ራሱ ግን እዚህ ምን ታረጋለህ? ማን አኔማ ያው አካውንት የሚያስከፍቱ ሰዎች ያው ባንክ ያለበት አካይ አስፋልት አስፋልቷን አይደል ሮጥ ሮጥ ምዩት። እኔ ደግሞ ተፍ ተፍ ምለው የት ነው?
መንደር መንደሯን ቅያስ ቅያስዋን ወይ ጉድ በለ ማንኛውም ቻው እስቲ ሁና ጋብዘኝ ታው እንጂ ቀልደኛ በል ቻው ባከ አረ በጣም ተገርማለህ ይሄን ምግብ አሁን ያላሸት ነው ተራው። አዎ በጣም አሳከኝ እኮ። አንዳንዴ በትርፍ ጊዜያችን ኮሜዲያነት እ ምንድነው? ምን ሆንክ እንዴ? ይሄ ምንድነው ማየው? አንተ ምን ሆናል? የተሰራው ሊበላ አይደለም እንዴ? አፈር ብላሽ። ሰላምዬ ያው ላንቺ ግን ይዤልሽ መጥቻለሁ እሺ? እስቲ ዝም በል ያወራን አይደል እንዴ? ደግነቱ ዘጭ ብያለሁ ዘጭ ዘግቻለሁ አሁን በፉል ነዳጀን ዘጭ አርጋለሁ ከዛ ወደ ስራ ይሻላል ይድ ሰላም ይሁንልሽ ቆንጆ ጨዋታ ይኖረናልሽ እኔ ደክሞኛል ብትደክምሽም እኮ ወረፍት ያለሽ አይደል ጭንቀጣ ጣጣ ያደረግን ቆንጆ ቆንጆ ጨዋታ እንጫወታለን እንዴ ስን እንዴ እስካሁን አለ እንዴ? አሎ አሎ ይሄው የቅድሙ እኮ እስካሁን ስጠብቅሽ ነበር። የቅድሙ ይሄው የሚበላ ነገር አለ? የለም። አንተ ምን ሆነህ ነው? አሽይ ተፈ ምን በእናትሽ ፊልም ነገር ሰራለሁ ብዬ ፊልም ልትሰራ? አዎ ገጸ ባህሪያት እየመረጥኩ ነበር። እና እኔ ነው ተሰረኝ እንዴ? አንቺ ብለሽ ነው እንዴ? እንደውም ለምን ዋና ገጸ ባህሪያት ሞክሪያት? ታ አሸናፊ ታ እሷ ከፈለገች ለምን አትሰራም እንዴ? መብቷ እኮ ነው መስራት። ይኸውልሽ ችግር የለውም እሞክርሻለሁ፣ ማለቴ አስሞክርሻለሁ።
አይገርምም ግን አንዳንዴ አጠገብ ያለው ወጥ እኮ አይታየኝ አይምሮዬ ላይ ስትመላለስ የነበረችው ገጸ ባህሪ እኮ ማለት ነው ቁርጥ እሷን እኮ አንተ ዝም ብለህ እሷ አረጅም ናት ወፍራም ናት አንገቷ ትልቅ ነው በቃ ብቻ እናምስት ብለኛል እንዴ አንተ አሁን ያወራ ያለው ስለ ዱባ ነው እንጂ ስለ ገጸ ባህሪ አይደለም እንዴ እኔ በቃ ራሷን ቁርጥ ነው ገጸ ባህሪ በይ ለማንኛውም ነይ ላስሞክርሽ ነይ ቁርሱ ስራ እራቱ ቁርሱ መሰው በቃ ከስራ በኋላ ይደርስ ከስራ በኋላ እና ለሷ ልትሞክራት ነው ስቱዲዮ ነው ¿Lambda?